ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር። አንድ ቃል እናነባለን አብረን። እንደ እግዚአብሔር ያለ ማንም የለም። ዛሬ የምናየው በቃ ዮሐንስ ወንጌል ምዕራፍ 6 ላይ ያለውን ቃል እናነባለን። ዮሐንስ ወንጌል ምዕራፍ 4 ላይ እንደ እግዚአብሔር ያለ ማንም የለም። ዮሐንስ ወንጌል ምዕራፍ 4 ከቁጥር 6 ካል ምዕራፍ 4 ከአንድ ጀምረን እናነባለን። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርቱ ያደርግ ያጠምቃል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ራሱ አላጠመቀም፣ በሰማርያ ሊያልፍ ግድ ሆነበት። ስለዚህ የያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል ሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ድካም በጉድጓድ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጭኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምትሆን ከእኔ መጠጥ እንዴት ትለምናለህ አለችው። አይሁድ ከሳምራውያን ጋር አይተባበሩ ነበርና። ኢየሱስም መልሶ የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወት ውሃን ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹንም ከብቶቹንም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ የምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት ይፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህ ውሃ ስጠኝ አለችው። ኢየሱስ ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስ ባል የለኝም ማለትሽ መልካም ተናገርሽ። አስምሩበት። ቁጥር 18 አነባለሁ። 5 ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ክብር ለእግዚአብሔር ይሁን። ሴቲቱ ጌታ ሆይ አንተ ነቢይ እንደሆን አያለሁ፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ ኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማይሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከሆን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት ለሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደዚህ እንደ እነዚህ ያሉትን ይሻልና። የእግዚአብሔር መንፈስ
እግዚአብሔር መንፈስ ነው የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ እናውቃለን እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስ የማናግርሽ እኔ እርሱ ነኝ አላት። በዚያም ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጋለሽ ወይም ስለምን ታናግራታለህ ያለ ማንም አልነበረም። ሴቲቱ እንስራዋን ትታ ወደ ከተማ ሄደች። ክብር ለእግዚአብሔር ይሁን። ያደረግኩትን ሁሉ የነገረኝ ሰው ኑና እዩ እንጃ እርሱ ክርስቶስ ይሆንን አለች። ከከተማ ወጥተው ወደ እርሱ መጡ። ኢየሱስ ጌታ ነው። መደባትና ድህረ ሐበሬታ ከቅጽል እዩ ህይወትካ ዝልውጥ ናብ ክርስቶስ ዘጠምት አምዮቅ ትምህርት መጽሐፍ ቅዱስ ኬብሮን ክትምሃሩ እትደልዩ በክልተ መንገዲ ትምህርቲ ክትከታተሉ ትኽእሉ። እቲ ቀዳማይ ብመገዲ ኢሜይል ናብ ኬብሮን ሚኒስትሪ ስኩል ኣት ጂሜል ዳት ኮም ናይ ምምሃር ድልየትኩም ምስ ለኣኩም ብድምፅን ፅሑፍን ዝተዳለወ ትምህርቲ ናብ ኢሜይልኩም ይስደደልኩም። እቲ ካልኣይ ብመገዲ ድሕረ ገጽ ኬብሮን ሚኒስትሪ ዳት ኮም ኣትኹም ብምምዝጋብ ክትምሃሩ ትኽእሉ። ንዝበለፀ ሓበሬታ ኣብ እስክሪን ዘሎ ቴሌፎናት ደውሉልና። በዚ ኣገልግሎት ዝተባረኽኩም እሞ ሓቢርኩም ብምድጋፍ ንዚ ኣገልግሎት ክትዓዩ ማለት ፓርትነርሽፕ ክትኮኑ እትደልዩ ኣብ ኬብሮን ፓርትነርሽፕ ኣት ጂሜል ዳት ኮም ፅሓፉልና ወይ ከዓ ብዘን ቴሌፎናት ተወቀሱና። ብሃዋርያን ሽም ተዳልዩ ዝልቅቕ ቪድዮታት ብኣግኡ መታን ክመጻኩም ነዛ ቀያሕ ሳንዱቕ ወይ ነዛ ደወል ጠውቑ። በቃ ጨርሻለሁ ጨርሻለሁ። ኢየሱስ ጌታ ነው። ዛሬ ጌታ ቃል በቃል የሚገናኛቸው ሰዎች አሉ። እዚህ ቃል ላይ ዛሬ የምናየው ትክክለኛ የእግዚአብሔር ሐሳብ ነው። ክብር ለእግዚአብሔር። በመጀመሪያ እንዴት ዋላችሁ? ሰላም ነው ወይ? ኑሮ ጤና? ኢየሱስ ጌታ ነው። አዎ አዎ። በቀዘቅሽ መንገድ ይሄ እሺ እሺ። እኔ ራሴ ነኝ ለምጃከት። ኢየሱስ ጌታ ነው። እየመጣው ያለው ብዙ ሐሳቦችን አስብ ነበር። ግን ከዛ በፊት ማለት ፈልጎ ነገር አለኝ። ዝም ብሎ አይሰበክም። እግዚአብሔር ዛሬ እዚህ ጋር በእናንተ ቤት ልቆም ይረዳኝ ክብርና ምስጋና ይገባዋል። ምክንያቱም ሰው ለመናገር መተንፈስ አለበት፣ ማየት አለበት፣ መራመድ አለበት። ይህንን ሁሉ ያደረገ ግን እግዚአብሔር ነውና ክብር ለእግዚአብሔር ይሁን። በጭብጨባ በጭብጨባ ብሎም ደግሞ ለዚህ ለኬብሮን ኢንተርናሽናል አፖስትል ሚኒስትሪ መንፈሳዊ አባት ወጋው። እሺ ግደል ምን ማለት በልብሴም ከተላለ። እሺ ስለዚህ መንፈሳዊ አባት ለሆነው ለአዋናነሽም በጣም ምስጋና ላቀርብ ፈልጋለሁ። ለምትሉ ሁሉ ጊዜ አንድ ሰው በጣም ኃይለኛ ስፖርተኛ ቢሆን ኳስ ተጫዋች ቢሆን ግን የሚጫወትበት ሜዳ ከሌለው ስለዚህ በዚያ ግጥሚ አፖስትልን በጣም አመሰግናለሁ። ይህን ሚኒስትሪ ይባርካለሁ። እዚህ ሚኒስትሪ ላይ የምታገለግል ሁላችሁም ደግሞ እግዚአብሔር አብዝቶ ይባርካችሁ። እንደ እግዚአብሔር ያለ ማንም የለም። ስለዚህ ዛሬ ወደ ሀሳቤ እመለሳለሁ። ክብር ለእግዚአብሔር ይሁን። እዚህ ቃል ላይ ዛሬ የምናየው እቺ ሴት ከጌታ ኢየሱስ ጋር እንደተገናኘች ብቻ ነው የሚናገረው። ዛሬ ጠለቅ ያለ ሚስጥር እየተናገርኩኝ እሄዳለሁ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ገና ሲጀምር ኢየሱስ ክርስቶስ ወደዛ ስፍራ ሲሄድ ብቻውን የነበረው ደቀ መዛሙርቱ አልነበሩ። በዛ ቦታ ላይ ግን ሲሄድ እግዚአብሔር የዘላለም አጀንዳ ስላለው የዘላለም ምክር ስላለው ከዚህ ሴት ጋር ሊገናኝ ፈልጓል። አሁን የምንናገረውና የምናገረው አለ ስለ ሴትዮዋ ብቻ ነው። ሴትዮዋ በምትኖርበት አካባቢ ላይ
براسو حساب براسو منجد تبلانسا من المعنات رفت عقاس جلنج سلام ميبال إلم رفت ميبال إلم السوء تشاسعون اليوم كبيتوان قوان يموتاتنا يمقباتن عقمي اللاتن ببيتو عوصنا وتذكتا مثنورو لمن بتلو بزو نقرن موكرالج بزو نقرن عدرقالج يسوس جيتانو زاريقن يزلالن هيوات يميسات يسوس يقنعن يتشوان آمين يسل زاري ولا جيتا ميمتا سوالة زاري لقمو ولا ليلة كفتا لما بيشام سوالة آمين كبلنا زابيرين اتشيت يزابير كالا سنة كيف يابرنا بمنيران مجمع لنا شاكينا في يسوس انت زيني عالات السواء مجمع لسانا قرات يسوس سلا يسوس لنا سلا راسوانا متناقروا يسوس متانا مجمرا انت سيت يميت تطاوها على شو يقولون لتيكات عندنا نجي جيتا ودنيا سيمتا كنيا ميفلقونا قريلم قل ينيا النقر لسرا سيفلق ينيا يونا تياك يكرب لنا ولا جيتا وكوان سلمتا يس أسي اجابين ودنيا وكوان سيمتا عند نقر تيكنا فك على شنو تيكنا حسابو تيكنا كذبوا على إنيا فك على سن نقر السوبة وتأجل لي مسرعة جمرة يسو جيتانا سلذي يسوس ولذي سيديو متى متى أنا كتنا قرأت نقر جمرنا نبالو يسو جيتانا إيشي ها يسوس كقطر أمس جمرنا نبالو سلذي يعقوب لأن جملة ليوسف بس أصفرها تقر ولمت هون سكا ولمت بار سمارة كذا ما متى بس يام يعقوب قرقان نبرة يسوع من قد كم هي دكمو بقول قوان أتقر اندي تقن متى جزيوم سد ساعة جهل نبرة كسمارة عندي سيد وها لتقدا متاج يسوس وها أتجين عنات يسوس وها أتجين عنات እሷ የመጣችው ውሃ ልትቀዳ ለራሷ ኢየሱስ ግን ገና እሷ ለራሷ የራሷን ነገር ትፈልጋለች እሷ የራሷን ነገር ልትቀዳ ነው የመጣችው ኢየሱስ ግን ገና ምንም ሳታገኝ ምንም ሳትቀዳ እስኪ ለኔ ደግሞ ስጭኝ አላት ዛሬ እስኪ ቸርች ልሂድ ብላችሁ የመጣ ሰዎች አላችሁ እስኪ ቸርች እዛ ኬብሮ ልሂድና እግዚአብሔር የሚለውን ሰማለሁ ያው እግዚአብሔር ዛሬ እያመሰገናችሁ እያለ እግዚአብሔር ድንቅ ነገር ያደርግላችሁ አሜን ዝም ብላችሁ ሴትዮዋ ኢየሱስ የሚባል ያገኘኛል ብላ አስባ ማጣቀም የመጣችበት ሰዓት 6 ሰዓት ነው ክብር ለእግዚአብሔር ዘፍጥረት 19 ላይ ካየ ይሄ የውሃ ጉድጓድ ያለበት እንግዲህ ዮሴፍ ለያዕቆብ ለዮሴፍ የሰጠው ጉድጓድ ነው ስለዚህ በዛ ጉድጓድ ላይ ምሽት ላይ ነው የእግዚአብሔር ቃል ሲናገር አብርሃም ሎሌውን በላከ ጊዜ በዛ ሰዓት ነው ምሽት ላይ ውሃ ሲያጠጡ የሚያገኛቸው የነበረው በዛ ሰዓት ላይ ሴትዮዋ ግን ውሃ የምትቀዳበት ጊዜ እንኳን አልነበረም ብለው ብዙ ሰዎች ሰብካሉ እኔ ግን ዛሬ አይደለም የምናገረው እቺ ሴት ግን ከኢየሱስ ጋር የተገናኘችበት ምስጢር አንድ ነገር አለ እግዚአብሔር የጀመረው በህይወት ላይ የሚቀጥል ነገር አለ ኢየሱስ ሴትዮዋን አገኛት እንጂ ገና ሊናገራት ገና ሊያስተምራት ገና ሊያሳውቃት የሚፈልገው ነገር አለ ጌታን ካወቅን በኋላ የሚጨመር ሌላ ነገር አለ ክብር ለእግዚአብሔር ይሁን ስለዚህ ኢየሱስ መጣና ውሃ አጠጭኝ ሲላት ደቀ መዛሙርቱም ከነሱ ጋር አልነበረም ቁጥር 9 ላይ ግን እንደዚህ አለ ስለዚህ ሳምራዊቱ አንተ አይሁድ ሰው ስትሆን ሳምራዊ ቤት ሳምራዊ ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ አለችው አይሁድና ሳምራውያን ጋር አይተባበሩም ነበርና እሷ የምታየው አሁን የውጩን ነገር ነው ምናልባት ሴትዮዋ አላለሁ እኔ በባለፈው ታሪኳ በባለፈው ህይወቷ ሌሎች ሰዎች መጥተው አንዳንድ ነገር ጠይቀዋ ስለነበረ ይህም እንደሱ መስሏት ይሆናል እንዴት ጠይቀኛለህ እንዴ እኛ እኮ ሳምራውያንን አንተ ደግሞ አለባበስህም አካሄድህም አቀማመጥህም እንዲያውም አይሁዳዊ ነህ
ስለዚህ እናንተ የሚያገናኝን ነገር የለም ብላ የራስዎን ግርግዳ ያሰራችሁ ዛሬ በጌታ በኢየሱስ ስም የኔ ነገር አበቃ አይሆንም ብለን ያደረግነው ነገር ግርግዳውን የሚሰብር የእግዚአብሔር መንፈስ በማከላችን አለ ነገርን ሁሉ የሚያፈርስ ነገርን ሁሉ የሚለውጥ ነገርን ሁሉ የሚያድስ ኢየሱስ ጌታ ነው ስለዚህ እንደዚህ አለች አይ ምንም የሚያገናኝን ነገር የለም አለች زخبركم تخاتاتلتنا منالبات لوم معلتي كريستوس يسوس كم تهيواتو زهابني هيواتي كبود اللي امونين سحات صالوت كتالي دللي اتولو إذا أنزولوك عدد دحري ديقنا وكرنو عملاق نغرب قويتا يسوس يمسك نكالو قالك أخسمع قزيست زهاب كاني أنا حتي أتنياي يناخي نسغاس لي كتبل كاو سماي كم زمتاكا كم تسغالكا كم زموت كان تسيقاون أبيوان عملاق كم زلخا ومولوء لبي يأمن بافيكا يمسكر الله قويتا يسوس هيواتكا كم زهب كاني حج لبي هبك الله لا تقبل كاني تمسكن حجانا داقم توليدي حتى فترة كويني بسم يسوس آمين.